በዓለም አቀፍ ደረጃ ብዙ አይነት የመሪነት ብቃት ያላቸው ሰዎች አሉ። በሚያስቡት ሐሳብ ሐሳባቸውን በሚተገብሩበት መንገድ ራሱ ሀገሩ የመሪው ማንነት ይናገራል። ራሱ ያገሩ የሰዎች ዜጎች ደስተኝነትና ኑሮ መሪው ማን እንደሆነ ይናገራል አሉኝ። እኔ በግሌ ሼክ መሐመድን በጣም ነው ማደንቀው። ብዙ ጊዜ ቁጭ ያብሬው አውርቻለሁ። ስለ ዓለም፣ ስለ ፖለቲካ፣ ስለ ወደፊት ቴክኖሎጂ ያለው ሐሳብ በጣም ይገርም ነው። ከዚያ በላይ ደግሞ ደግነቱ በጣም ጥሩ ነው። በተለይ እኛ ሀገር እውነት ለመናገር በዚህ አንድ አመት ውስጥ የዩኤኢ መንግስት ለኢትዮጵያ መንግስት በጣም ከፍተኛ ድጋፍ አድርጓል። ለምሳሌ በቀላሉ እንኳን ለማንሳት ከዚህ ቀደም ነዳጅ በየወሩ በኋላ ደግሞ በየሶስት ወሩን ከፍላለን። ወስደን ሶስት ወር ሲሞላን ከፍላለን ለሚያቀርቡ ካምፓኒዎች። ምን ማለት ነው? በየሶስት ወሩ ሃርድ ከረንሲ ማውጣት አለብን ማለት ነው። እና ውጭ ምንዛሬ ችግር ስላለብን ይህንን ወደ አመት እንዲያሸጋግርልን ጀስት በቀላሉ የጠየቅኩት አመት አደረገልን። ለነዳጅ የምናወጣው 2 ቢሊዮን 3 ቢሊዮን ዶላር ከሆነ አመቱ ሙሉ ሰርተንበት ካለምንም ተጨማሪ ወለድ መጨረሻ ላይ እንከፍላለን ማለት ነው። ይሄ ለሀገር በጣም ጠቃሚ ነገር ነው። ከዚህ በተጨማሪ አሁን አፋር ክልል ብትሄድ ወደ 30 40 ፕሮጀክቶች፣ ውሃ፣ ትምህርት ቤት፣ ባሌ አካባቢ በጣም ብዙ ፕሮጀክቶች ይሰሩልናል። ብዙ ሃይ ስኩሎች እየገነቡልን ነው። በከፍተኛ የደግነት ልክ ነው የሚኖሩትና ያን ደግነት ወድጀዋለሁ። ልክ እንደ መሪ እንደ ሁለትዮሽ ወዳጅነት ግንኙነት ሳይሆን እንደ ሰው ሲኖርህ የማድረግ አቅምህ የሚለካበት። ሁለተኛው በጣም የሚገርመኝ ነገር ልጆቹ ልኮ ነበር እዚህ ሀገር። ብዙ ጊዜ አይልኩም እንደዛ። ልጆቹ ልከው ግን እንደ መሪ እንደ መንግስት እንድንቀበላቸው ሳይሆን ማማዘሪቱ ቤት ሄደው ምግብ እንዲያበሉ፣ ሰበታ አንስወራን ጋር ሄደው ምግብ እንዲያበሉ እና ሰርቭ አድርገው እንደ ማንኛውም ሰው ሰርቭ አድርገው ነው ሄዱት። ይህ ሰው ከየት አመጣ ሆይ ለምምድ ቢጠይቀው ልጅ እያለ አባቱ ሼክ ሰይድ የሚባሉት የእሱ አባት ለጥቂት ወራት ሞሮኮ ልከውታል እና ሞሮኮ ዌይተር ሆኖ አገልግሏል። ዌይተር ሆኖ እያስተናገደ የእሱ ልጅ ደግሞ የመጀመሪያ ልጁ በቀይ መስቀል ስሙ ምናምን ቀይሮ ኢትዮጵያ ውስጥ ሀረር ነበር። እናንተ ሀገር ሀረር ውስጥ ገጠሩን በሙሉ ያውቀዋል። የንጉሥ ልጅ ነው፣ ግን እንደ ተራ ሰው የድሃውን ኑሮ ማገልገልም እንጂ ለምን አደረክ ስለው ያንን ህይወት ያላየ ሰው ለውጥ አስፋይር አያደርግም። ደህንነትን ያላየ ሰው የደህንነትን ክፋት አያውቀውም።